በዚህ ቪዲዮ ላይ የምናየው ስለ ኒውተንስ ሎስ ኦፍ ሞሽን ከሚለው አንዱን ኒውተንስ ሰርድ ሎስ ኦፍ ሞሽን የሚለውን ወይም ደግሞ የኒውተንን ሶስተኛውን ህግ ይሆናል ማለት ነው የምናየው ስለዚህ ኒውተንስ ሰርድ ሎስ ኦፍ ሞሽን ምንድን ነው የሚለን የሚለውን እኔ ስለዚህ እዚህ ጋር ምንድን ነው የሚለን ቱ ኤቭሪ አክሽን ር ን ን ይለናል ስለዚህ ለማንኛውም አይነት ድርጊት እኩል የሆነ አሉታዊ አጸፋ መልስ አለው ነው የሚለው ስለዚህ ጋር ምን እያለ ነው ማለት ነው ማንኛውንም ነገር አንድ አካል ላይ ሀይል ሲተገበርበት ያ የተተገበረበት ሀይል ደግሞ መልሶ የተገበረውን አካል ሀይል ያሳርፍበታል ማለት ነው ስለዚህ እናንተ ለምሳሌ አንድን ነገር ብትመቱ እሱ መልሶ እናንተን ይመታችኋል ማለት ነው ለምሳሌ አሁን ከዚህ በፊት አጋጥሞችም ሊሆን ይችላል እንደ አጋጣሚ ሆኖ ወይ ቴብል ሊሆን ይችላል ኦር የሆነ ድንጋይ ኦር የሆነ የቆመ እንጨት ሊሆን ይችላል እንደ በእጃችሁ ብትመቱት እናንተን የህመም ስሜት ይሰማችኋል ስለዚህ ያምን እየሆነ ነው ማለት ነው እናንተም ስትመቱት መልሶ ያ ነገር እናንተም ላይ ሀይል አሳርፎባችኋል ማለት ነው ስለዚህ እናንተ ያሳረፋችሁበትን ያክል ሀይል መልሶ እናንተ ላይ ማለት ነው ስለዚህ እጃችሁን በስተትም ሊሆን ይችላል የሆነ ነገር ጋር ካጋጫችሁት እናንተ ናቸው የመታችሁት ነገር ግን እሱም መልሶ እናንተ የመታችሁበትን የሚያክል ሀይል እናንተ ላይ ያሳርፋል ያ በትንሹ ከመታችሁት በትንሹ ነው እናንተ ጋር የሚያርፈው ኃይል በከፍተኛ ሁኔታ ከመታችሁት ደግሞ ያ ነገር መልሶ እናንተ ላይ ያንኑ የሚያክል ኃይል አሳርፎባችኋል ማለት ነው ስለዚህ ለማንኛውም አይነት ኃይል አሉታዊ የሆነ ያንኑ የሚያክል ያጻፋ መልስ አለው ነው የሚለው ስለዚህ to every action there is always an equal and an opposite reaction የሚለው ያ ማለት እኩልና ተቃራኒ ያ ማለት እናንተ ወደ ለምሳሌ ወደ ታች ከመታችሁት አካሉ እናንተን ወደ ላይ አቅጣጫ ነው ማለት ነው የሚታገብረው እሱን እዚህ ጋር በምስል ልናየው እንችላለን ማለት ነው አሁን እዚህም ጋር በደንብ እንድትረዱት አንድ ምሳሌ ያለን እዚህ አሁን ኳሱ እንደምታዩት አየር ላይ እዚጋ አስቀምጠ ነው ነበረ ከዛ ልክ ኳሱ ወረድና ቴብሉን እንደዚህ ይመተዋል ስለዚህ ልክ ቴብሉን እንደዚህ በሚመታበት ጊዜ ካያችሁት ምን ይሆናል ማለት ነው ተመልሶ ይሄዳል አደለ ኳሱ ለምድነው ተመልሶ ይሄደው ኳሱ ሄደና ቴብሉን መታው ስለዚህ ቴብሉ ኳሱ ምን አርጎታል ማለት ነው መጥሶታል ማለት ነው ስለዚህ ኳሱ የመታበትን የሚያክል ሀይል ቴብሉ መልሶ በዛው ልክ ስለመታው ምንሆነ ማለት ነው ኳሱ ተመለሰ ማለት ነው ስለዚህ ኳሱ ወደ ታች ነበር ቴብሉ ደግሞ ይህንን ነገር ወዴት ይመተዋል ማለት ነው ወደ ላይ ይመጣዋል ማለት ነው ደግመ ልናየው እንችላለን እዚህ ጋር እንደምታዩት ነው ከዛ ተመልሶ ሄደ ማለት ነው ኳሱ ስለዚህ አሁን ኳሱ ወደ ታች ሄዶ የመታው ፎርስ ምን እንለዋለን አክሽን ፎርስ እንለዋለን ወይም ደግሞ የቀጥታ ድርጊት የቀጣ ድርጊት ኃይል ማለት ነው ከዛ ያኛው ሪአክሽን ፎርስ ወይም ደግሞ ያጻፋ መልስ ነው ለመጀመሪያ ለተተገበረበት ኃይል የአፀፋ መልስ ነው የሰጠው ማለት ነው ስለዚህ ሪአክሽን ፎርስ የሚለው ደግሞ ፎርሱ ግን ወዴት ነው ወደ ላይ ነው አቅጣጫው ኳሱ ምክንያቱም ወደ ላይ ነው የመለሰው ምን ጊዜ ቢሆን ደግሞ እዚህ ጋር ያለብን አክሽን ኤንድ ሪአክሽን ፎርስ ማግኒቲዩዳቸው እኩል ነው ነገር ግን አቅጣጫቸው ምንድን ነው ተቃራኒ ነው ማለት ነው ስለዚህ ጋር እንደምታዩት ነው ፎርስ ወደታች ሲሆን አክሽን ፎርስ ወደታች ሲሆን ሪያክሽን ፎርሱ ወደ ላይ ይሆናል ማለት ነው ስለዚህ ምንጊዜም ቢሆን እንደዚህ አይነትን የኃይል ልውውጥ ምን እያለን እንጠረዋለን ማለት ነው ምን እያለን ኒውተን ሰርድ ሎስ ኦፍ ሞሽን እያለን እንጠረዋለን ማለት ነው ስለዚህ የኒውተን ሶስተኛው ህግ ስለ እነዚህ ነገሮች ነው ማለት ነው የሚነግረን ስለዚህ አክሽን ፎርስ ኦፍ አክሽን ብለን ኤፍ ኤበል እንደዚህ ሪፕሬዘንት እናደረገዋለን ሪክሽን ፎርስን ደግሞ ፎርስ ኦፍ ሪክሽን ኦር ኤፍ አር ብለን ሪክሽን ከምትለው አቃልች የሚሆን ወስደን አር ብለን አክሽን ከሚለው ኤን ወስደን እንደምታዩት ነው ስለዚህ ሪክሽን ፎርስ ከሚለው ደግሞ ለሪያክሽን አር እንደዚህ እንወስደዋለን ስለዚህ ፎርስ ኦፍ አክሽን ኢዝ ኢኳልስ ቱ ኔጌቲቭ ኦፍ ፎርስ ኦፍ ሪክሽን ነው ያለ ያለ ነው ስለዚህ የአክሽን ፎርሱ የዛኛውን ፎርስ ኔጌቲቭ እና ወይም ደግሞ ኦፖዚት ኔጌቲቭ ስንል እዚህ ትንሽ ቁጥር ነው ማለታችን ሳይሆን ተቃራኒ አቅጣጫ ናቸው እያለ ስለምንጠራው ነው ስለዚህ ኔጌቲቭ የሚለው ነገር የሚነግረን ተቃራኒ አቅጣጫ መሆኑን ነገር ግን ማግኒቲዩዳቸው ወይም መጠናቸው ግን እኩል ፎርስ ማለት ነው አሁን እዚህ ጋር አንድ አባባል አለ ኒውተን ሰርድለው ለመያዝ በደንብ እንዲመች ምን ይላል ማለት ነው በሰፈሩት ቁና መሰፈር አይቀረም የሚባል አባባል አለ ስለዚህ በሰፈሩት ቁና መሰፈር አይቀረም ማለት ነው? አንድ ነገር የሆነ ነገር ብታደርጉት የሆነን ሰው ያ ሰው እናንተን መልሶ ያን ነገር ያደርጋችኋል ወይም ደግሞ ለምታደርጉት ማንኛውም ነገር መልስ አለው ለዛ ነገር ያ አካል ወይም ደግሞ ያ ሰው መልሶ የነበራችሁ ነገር ያስከፍላችኋል ማለት ነው ስለዚህ እንደዛ ስለሆነ በሰፈሩት ቁና መሰፈር አይቀረም የሚባል አባባል ከኒውተን ድሎ ጋር ሊሄድ ይችላል ማለት ነው በቀላሉ እንድትረዱት ነው ስለዚህ ፎር አክሽን ለማንኛውም አይነት ድርጊት ምንም አይነት ኃይል ስታሳርፉ የአካል መልሶ እናንተ ጋር ያንን ኃይል ያሳርፍባችኋል ማለት ነው እሱን ነው የሚነግረን አሁን እዚ ጋር ቀለል እንዲለን ኒውተንሰርድ ሎው ኦፍ ን ፓራሜትር ይሰራል ብለናል እሱን እኔ ለምሳሌ እዚ ጋር እንደምታዩት አንድ ቴብል አለ እሱ ቴብል ላይ አንድ መጽሐፍ ጠቀምጣል እዚ እንደምታዩት ነው ስለዚህ መጽሐፉ ቴብሉ ላይ አሁን መጽሐፉ በማሱ ምክንያት የራሱ የሆነ ምን ይኖረዋል ክብደት ይኖረዋል አለ ክብደት ይኖረዋል ክብደት ደግሞ ፎርስ ነው ወይም ሀይል ነው ብለናል ምክንያቱም ማስ ታይምስ አክሰለሬሽን ወይም ማስ ታይምስ ግራቪቴሽናል አክሰለሬሽን ማስ ኤም ታይምስ ጂ ብለን የምንሰራው ማለት ነው ስለዚህ አለው ያ ዌት ደግሞ ፎርስ ነው ስለዚህ በዛ ፎርስ ምክንያት ቴብሉ ላይ ወደ ታች ምን ያሳርፍበታል ማለት ነው ኃይል ያሳርፍበታል ያንንም ያክል ያ ማስ ታይምስ ግራቪቲ የመጽሐፉን ማስ ታይምስ በግራቪቲ የተባዘ ያክል ክብደት ወይም ኃይል ቴብሉ ላይ ያሳርፍበታል በሌላ መንገድ ደግሞ ቴብሉ ምን ያደርጋል ማለት ነው ይሄንኑ የሚያክለውን ማስ ወይም ራሱ ላይ ያረፈበትን ማስ ምን አርጎታል መልሶ መጽሐፉን ወደ ላይ ገፍቶታል ይህንን ባይገፋው ኖሮ መጽሐፉ ይወድቅ ነበር አደለ ስለዚህ መጽሐፉ እንዳይወድቅ ደግፎ ይዞታል ማለት መጽሐፉ ይዞት የነበረውን ያንን የሚያክል ኃይል ወይም ያንን የሚያክል ፎርስ ያንን የሚያክል ክብደት ተሸክሞ ወደ ላይ ገፍቶ ይዞታል ማለት ነው ስለዚህ መጽሐፉ ያሳረፈበትን ኃይል የሚያክል ተቃራኒ ፎርስ በምን አፕላይ ይደረግበታል ማለት ነው በቴብል ወይም በጠረጴዛው በኩል አፕላይ ይደረግበታል ማለት ስለዚህ ወደ ላይ ገፍቶ ይዘዋል ማለት ነው ስለዚህ እንደዚህ አይነት ነገሮች አንድ ኦብጀክት አንድ ላይ ተቀምጦ ካያችሁት አክሽን ኤንድ ፎርስ አለ ባላንስ ሆኗል ማለት ነው እንቅስቃሴ ከሌላቸው ባላንስ አድርገውታል ያ ማለት አንዱ አካል ሌላኛው ጋር የሚተገብረውን ያክል ኃይል ያኛውም እኩል ተግብሮ አስቀምጦታል ማለት ነው ሌላኛው ደግሞ በሮኬት ላይ ብታዩት ለምሳሌ ልክ እንደዚህ ሮኬት ተተኩሶ በሚሄድበት ጊዜ ሮኬቱ የራሱ የሆነ ኢንጂን አለው ያ ኢንጂን ምን እንደሆነ የሚያደርገው በዋናነት ውስጥ ላይ ወይም ፊውሉን ወይም ነዳጁን እያቀጣጠለ በሚቀጣጠለው በዛ ኃይል ምክንያት ነዳጁ እየተቃጠለ ከኢንጂኑ ለመውጣት በሚያደርገው ጥረት ያ ተቃጥሎ የሚወጣው ነዳጅ ኃይለኛ የሆነ ፕሬር ምኑ ላይ አፕላይ ያደርግበት ማለት ነው ሮኬቱ ላይ አፕላይ እያደረግበታል ማለት ነው ስለዚህ ይሄ እንደምታዩት ጋዙ የተቃጠለው ጋዝ ወደ ታች ነው የሚወጣው ነገር ግን እሱ ወደ ታች ሲወጣ ይህንን ሮኬቱን ደግሞ ወደት ይገፋዋል ማለት ነው ሮኬቱን ደግሞ ወደ ላይ ይገፋዋል ማለት ነው ስለዚህ አክሽን ን አሁን ካያችሁት ኮንቲኒስ የሆነ ሙቭመንት ነው የሚኖራቸው ለምሳሌ አሁን ድንገት ይሄ ሲስተም ወይም ደግሞ እዚጋ ጋር እየተካሄደ ያለው የጋዙ መቃጠል ቢቆም ሮኬቱ ተመልሶ ይወድቃል ማለት ነው ምክንያቱም ይሄ ፎርስ አፕላይ የተደርጋሉ ፎርስ ስለሚቀር ስለዚህ ምንድ ማለት ነው ኮንቲኒስ ነው ወይም የሚቀጥል ነው ማለት ነው ልክ እንደዚህ እንደምታዩት ነው ጋዙ የተቃጠለ በሄደ ቁጥር ይሄኛው ፓርት ሮኬቱ ወደ ላይ እየተስፈነጠረ ይሄዳል ማለት ነው አንደኛው ምስል ይሄንን ይመስላል ሌላኛው ደግሞ አንድ ሰው ለምሳሌ እንደዚህ ግድግዳውን ሲገፋው ግድግዳው ሰውየው ምን ያደርገዋል ማለት ነው መልሶ ይገፋዋል ልክ እንደምታየት ነው የገፋችሁበትን ያክል ኃይል ግድግዳው መልሶ እናንተ ላይ ያንን ያክል ኃይል አፕላይ አድርጎባቸዋል ማለት ነው ምክንያቱም እናንተ የገፋችሁበትን ሀይል የሚያክል ተቃራኒ ሀይል አፕላይ አድርጎ ባላንስ ባያደርገው ኑሮ እናንተ ግድግዳው ምን ማድረግ ትችሉ ነበር መግፋት ገፍታችሁ ወደዛ ልትወስዱ ትችሉ ነበር ነገር ግን ገፍታችሁ ወደዛ ይዛችሁ ስላልሄዳችው እናንተ አፕላይ ያደረጋችሁበት ፎርስ ማለት ግድግዳው ከእናንተ ጋር አፕላይ ላይ ከሚያደረግበት ፎርስ ጋር ባላንስ አርጓል ወይም እኩል ሆኗል ማለት ነው ስለዚህ አክሽን ኤንድ ሪያክሽን የምንላቸው የፎርስ አይነት ይህንን ይመስላሉ ማንኛውንም ሀይል በላያቸው ላይ አፕላይ በምታደርጉበት ጊዜ ወይም በምትተገብሩበት ጊዜ እነሱም ያንኑ የተተገበረባቸውን የሚያክል ኃይል የአጸፋ ግፊ ወይም ደግሞ የአጸፋ አጸፋዊ የሆነ ኃይል መልሰው እናንተ ላይ ያሳርፍባችኋል ማለት ነው ስለዚህ አሁን እዚህ ጋር እናንተን ተቀምጣችሁ ከሆነ የተቀመጣችሁበት ወንበር ላይ ያሳረፋችሁበትን ኃይል እሱ ኃይል ምንድን ነው የእናንተ ክብደታችሁ ነው ማለት ነው ስለዚህ ክብደት በራሱ ኃይል ነው ስለዚህ እሱን የሚያክል ኃይል የተቀመጣችሁበት ወንበር መልሶ እናንተን ወደ ላይ ገፍቶ ይዟችኋል ማለት ነው ባላንስ አድርጋችሁ ተቀምጣችኋል ማለት ነው ወንበሩን ሰብራችሁት እስካልወረዳችሁ ድረስ እናንተ አፕላይ ያደረጋችሁበት ፎርስ እና ወንበሩ እናንተ ላይ አፕላይ ያደረገው ፎርስ የተመጣጠነ ፎርስ ወይም ደግሞ ባላንስድ የሆነ ፎርስ ነው ማለት ነው ስለዚህ ስለ ኒውተን ሰርድለው ስናይ በማንኛውም አጋጣሚ ለማንኛውም አክሽን ፎርስ ኢኳል ን ኦፖዚት የሆነ ሪያክሽን ፎርስ መኖሩን ሁሉ ማየት መቻል አለብን ማለት ነው አሁን እዚህ ጋር እንዳየ ነው እናንተ ቢ እንደዚህ አይነት ነገሮች ከዚ ፊት አጋጥሟችሁ ሊሆን ይችላል ስለዚህ ከኒውተንሰር ሰርድ ጋር ሊሄድ የሚችል አክሽን ን ያለው የሀይል ወይም ደግሞ እንደዚህ አይነት ሲስተም ያላቸው ነገሮች አይታቸው የምታውቁ ከሆነ አስባቸውና የተኛው ነው ሀይል የተገበረው የተኛው ነው ስነው ደግሞ የጸፋ መልስ እዛ ላይ እየተገበረ ያለው የሚለውን ነገር ብታዩት ጥሩ ይሆናል ማለት ነው በጣም ብዙ ነገሮች ናቸው ያሉት አካባቢያችን በደንብ ኦብዘርቭ አርጉት አስተውሉት አካባቢያችን ላይ በጣም ብዙ ነገሮች አሉ ከኒውተንሰር ሰርድ ጋር ሊሄዱ የሚችሉ ማለት ናቸው ስለዚህ ለዛሬው ኒውተን ላይ የነበረን ቪዲዮ ይሄንን ይመስላል ሰላም ቆዩ